我要买机票我要买机票የፕሌን ቲኬት መግዛት እፈልጋለሁ机票የፕሌን ቲኬት ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እንዲሁም ሁላችሁም ላይክ በማድረግ ተባበሩኝ ከልብ አመሰግናለሁ ፌጂ ፒያው ወይንም ጂ ፒያው ማለት የፕሌን ቲኬት ማለት ነው ፌጂ ሁለቱም የመጀመሪያ ቶን ነው ፕሌን ማለት ነው ወይም አይሮፕላን ማለት ነው ፒያው ቲኬት ማለት ነው ስለዚህ ከፊት ለፊት የአውሮፕላን ቲኬት ወይም የፕሌን ቲኬት እንደምንል በአማርኛው ከፊት ለፊት በቻይንኛም ፕሌን የሚለውን ትርጉም ከፊት ለፊት እናስገባና ከኋላ ደግሞ እንደዚሁም ቲኬት የሚለውን ትርጉም የቻይንኛውን ሚኒንግ እናስገባለን ልክ እንደዛው ፌጂ አውሮፕላን ወይም ፕሌን ማለት ነው ፒያው ቲኬት ነው ለምሳሌ የትሬን ቲኬት ከሆነ ሆቸ ትሬን ማለት ነው ፒያው ደግሞ ቲኬት ነው ሆቸ ፒያው ወይም ባስ ከሆነ እንደዚሁም ባሽ ፒያው ማለት እንችላለን ስለዚህ ስሙን ከኋላ በማስገባት የምንፈልገው የትራንስፖርት ሲስተም ከዛ በመጨረሻው ደግሞ ፒያው የሚለውን በማስገባት እንደዚሁም የቲኬቱን የትራንስፖርቴሽን አይነት ቲኬቱን መስጠት እንችላለን ወይንም መሰየም እንችላለን ማለት ነው ልክ አሁን እዚህ ጋር ፌጂ ፒያው ወይንም ጂ ፒያው ስንል የፕሌን ቲኬት እንደምንለው ሁጃ ሁለቱም የመጀመሪያ ቶኖች ናቸው ፓስፖርት ማለት ነው ሁጃ አራተኛ ቶን ሁጃ ፓስፖርት ማለት ነው ሁጃ ፓስፖርት ነው ለምሳሌ ፕሌን ቲኬቱን ለመግዛት በሄዳችሁበት ፓስፖርት ሊሆን ይችላል ሌላም ልትጠየቁ ትችላላችሁ ለምሳሌ ሁጃው ዳይለማ ፓስፖርትን ይዘሃልን ማለት ነው ይሄኛውን አሁን ያለውን አረፍተ ነገሩን እያንዳንዱ ቃላት ለብቻ ብናወጣቸው ሁጃው ፓስፖርት ነው ዳይ መያዝ ነው ወይም የሆነ ነገር ከራሳችን ጋር ማድረግ ነው ዳይ እንላለን ለህ የሚለው ደግሞ የኢቨንቱን መከናወን ነው የሚገልጸው እዚህ ጋር ምክንያቱም ፓስፖርት መያዛችን ምክንያቱም ባለፈው ጊዜ ነው የተከሰተውና ስለዚህ የኢቨንቱ በአላፊ ጊዜ የተፈጸመ መሆኑን እዚህ ጋር ያሳየናል ማለት ነው ለዛ ነው ለህ የሚለውን የምንጠቀመው ሁሉ ጊዜ እንደምነግራችሁም መህ ደግሞ በራሱ ምንም ትርጉም የለውም ነገር ግን በየትኛውም አረፍተ ነገር መጨረሻ ላይ ሲመጣ አረፍተ ነገሩን ጥያቄያዊ አረፍተ ነገር ያደርጋል በማለት ብዙ ጊዜ ተናግሬያለሁ እዚህ ጋርም ተመሳሳይ ነገር ነው የሚያደርገው ስለዚህ ሁጃው ዳይለማ ስንል አንተ ፓስፖርት ይዘሃልን ማለት ነው ወይንም ፓስፖርት ይዘሃልን ማለት ነው ሁጃሃ እዚህ ጋር ማያችሁ ሶስቱም አራተኛ ቶኖች ናቸው የአራተኛ ቶኖች ናቸው ሁጃሃ የፓስፖርት ቁጥር ማለት ነው ከላይ እንዳልኳችሁ ሁጃ ፓስፖርት ነው ሃው ደግሞ ቁጥር ነው ሁጃሃ የፓስፖርት ቁጥር ነው ለምሳሌ ሌላም በዚህ መናገር እንችላለን ዲያንኋ ማለት ስልክ ነው ቁጥር ደግሞ እንደዚህ በቻይንኛ ሃው እንላለን ዲያንኋ ሁጃሃ የፓስፖርት ቁጥር ዲያንኋ የስልክ ቁጥር ፋንጂያሃ ለምሳሌ ሆቴል ሄዳችሁ ሊሆን ይችላልና ስለዚህ የሩም ነምበሩን ስትጠይቁ ፋንጂያሃ የሩም ቁጥር ማለት ነው ያ የምናድርበት ወይንም እንደዚህ ማያዝ የፈለግነው የዛች ሩም ቁጥር ማለት ነው እና በመቀጠል እንደዚሁም ሌላ ልንጠየቅ የምንችለው ሸንፈንጀን መታወቂያ ማለት ነው አሁንም ይሄኛውንም እንደዚሁ ለየብቻ ስናይ ሸንፈን ማለት ማንነት ልዩነት ማለት ነው ማንነት ወይም የአንድ ሰው አይደንቲቲ የምንለው ማለት ነው ሸንፈን አይደንቲቲ ማለት ነው ጀን ደግሞ
የሆነ እንትን ነው ከአውቶሪቲ ከሆነ አውቶሪቲ የተሰጠ የምስክር ወረቀት ነው ማለት ነው። አንድን ነገር የሚመሰክር ህጋዊነቱን የሚያረጋግጥ ማለት ነው። እዚህ ጋር ብቻ ሳይሆን ሁሉም ነገር ነው ጀንግ የሚለውን ስንጠቀም ከአንድ አውቶሪቲ የተሰጠ ስለዛ ነገር የሚናገር የሚመሰክር የሆነ ወረቀት ነው ማለት ነው። ስለዚህ ሸንፈን ማለት ማንነት ነው የአንድ ሰውን ማንነት ወይም አይደንቲቲ የምንለው ነው። ጀንግ ሲሆን ደግሞ ማሳወቂያ ማረጋገጫ ማለት ነው። ሸንፈን ጀንግ ማለት መታወቂያ ማለት ነው። ስለዚህ አያችሁ የተለያዩ የቻይንኛ ቃላቶች አንድ ላይ ሲሆኑ ሌላ ሚኒንግ እንደሚሰጡ ማለት ነው። ሌላ ሚኒንግ ይሰጣሉ ማለት ነው። ሸንፈን ጀንግ መታወቂያ ነው። ምክንያቱም ፕሌን ቲኬት ለመግዛት ስንሄድ ሸንፈን ጀንግ እንጠየቃለን፣ ሁጃ እንጠየቃለን፣ ሁጃሃ እንጠየቃለን። እንደዚሁም በመቀጠል ሌላውንም ደግሞ እያየን እንሄዳለን። ኒዮ ሸንፈን ጀንግ ማ ኒ አንተ ዮ መኖር ሸንፈን ጀንግ መታወቂያ ነው። ማ የሚለው ደግሞ አያችሁ አረፍተ ነገሩን ጥያቄያዊ አረፍተ ነገር አደረገው ማለት ነው። ከላይ እንዳልነው ኒ አንተ ዮ መኖር ነው። ሸንፈን ጀንግ መታወቂያ ነው። መ ጥያቄያዊ። ስለዚህ መታወቂያ አለህን ማለት ነው። መታወቂያ አለህን ማለት ነው። ኒ አንተ ነው። ወ ዮ ሸንፈን ጀንግ ያ ማለት እኔ መታወቂያ አለኝ ማለት ነው። ወ እኔ ዮ መኖር ነው። ሸንፈን ጀንግ ደግሞ መታወቂያ ነው። በዚህ መልኩ በቀላሉ ያለማንም አስተርጓሚ መናገር እንችላለን፣ ወይም በዚህ መልኩ ቻይንኛችን ደግሞ ማዳበር እንችላለን። ሸንፈን ጀንግ ሃ የመታወቂያ ቁጥር ማለት ነው። ከላይ ምን ብለናል? ሸንፈን ጀንግ መታወቂያ ነው ብለናል። ሃ ቁጥር ነው ብለናል። ቅድም ዲያሃ ሃ ፋንጂያ ሃ ብለን ከላይ ተናግረናል። እንደዚህ እዚህ ጋር ሃ ስንል የመታወቂያ ቁጥር ማለት ነው። ሸንፈን ጀንግ ሃ የመታወቂያ ቁጥር ነው። ለምሳሌ ኒደ ሸንፈን ጀንግ ሃ ማ ሽ ዶሻ ኒደ ሸንፈን ጀንግ ሃ ማ ሽ ዶሻ የመታወቂያ ቁጥር ስንት ነው ማለት ነው። ልክ እንደዛ ፕሌን ቲኬት ሲንገዛ ሁለት አይነት ቲኬቶች አሉ። ለምሳሌ የመጀመሪያው ዳንቸን ፒያ የመድረሻ ቲኬት ማለት ነው። አንድ ትሪፕ ብቻ መድረሻ ወይም ሲንግል ትሪፕ የምንለው ማለት ነው። ሲንግል ትሪፕ የምንለው ዳንቸን ፒያ ስለዚህ የመድረሻ ቲኬት ወይም ሲንግል ትሪፕ ቲኬት ማለት ነው። ደርሶ መልስ ከሆነስ